እኔ አሁን መጣራበት ማፊሉል የሚለው ስም ልዑል ማለት ወንድሜ ነው። ዛሬ እኔ እናንተ እዚህ እንድንገናኝ እና ከእናንተ ጋር እንድንገናኝ ሙዚቃ እንድሰራ በህይወቴ 100%ን ኃላፊነት ወስዶ ያሳደገኝ እሱ ነውና ይህ ሲያንስበት ነው። ለዛ ነው ልዑል የተባልኩት። ማፊሉል የተባለውም ለዛ ነው። ታዲያስ የፈክት አረክ ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ እንግዳችን ማፊ ልዑል ይባላል። ሙዚቀኛ ነው። በጉራጌኛ ሙዚቃው ይታወቃል። አሁን ደግሞ በቅርቡ በጣም የተወደደ ሸዊት ማአረኝ የሚል ሙዚቃ ይዞ መጥቷል። ከፈክት አረክ ተከታታዮችና ከሷ አድናቂዎች የቀረቡለትን ጥያቄ በቀጥታ ከፈክት አረክ ጋር ሊመልስ መጥቷል። አብራችሁን ቆዩ። መልካም ቆይታ ይሁንላችሁ። ሸዊት ማአረኝ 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 የልቤ መብራት ፋኖሰይ ንግስቴ። ሰላም ሰላም፣ እንዴት ናችሁ? ድምፃዊ ማፊሉል ሰገድ ነኝ። ከፈገግታ ሪያክት ተከታታዮችና ከኔ አድናቂዎች የመጡልኝን ጥያቄዎች ለመመለስ እንግዲህ ያው እዚህ ዛሬ ተገናኝተናል። ጥሩ ጊዜ እናሳልፋለን። አብራችሁን ቆዩ። ፍቅረኛ ወይም የትዳር አጋር አለ ወይ ይላል። የትዳር አጋር እንኳን የለኝም፣ ፍቅረኛ ግን አለኝ። የት ሀገር ልጅ ነህ ነው ጥያቄው። ተወልጄ ያደርኩት አዲስ አበባ ነው። አዲስ አበባ የት አካባቢ? ኮልፌ 18 በተለምዶ ኮልፌ 18 ይባላል። ተወልጄ ያደርኩት እዛ ነው። የትምህርት ህይወቴም እዛው ነው። አሁንም የምኖረው እዛ ነው። የሚያስደስት ነገር ይላል፣ በጣም ሙዚቃ መስማት በጣም ወዳለሁ። ማንጎራጎርም በጣም ወዳለሁ። ሞር ከስራዬ ጋር የተያያዘ ነገር ነው። በህይወት የማረሰው ገጠመኝ ስለ ያው ደስታ ነው። እኔን ያሳደገኝ በእርግጥ እናትና አባቶቼ አይደለም ያሳደጉኝ፣ ያሳደገኝ ወንድሜ ነው። ያው ወንድሞቼ ነው ያሳደጉኝ። እኔ አሁን የምጠራበት ማፊሉል የሚለው ስም ልዑል ማለት ወንድሜ ነው። ትክክለኛ ስሜን በኋላ አስረዳለሁ። እሱ የመጀመሪያ ልጁን ሲወልድ በጣም ነው ደስ ያለኝ። በጣም ነው በቃ እንባ እስከ መተናነቅ የመጀመሪያ ልጁን ሳየው እንደወለደ ፎቶ ሲላክልኝ በጣም ነበረ ደስ ያለኝ። በጣም በልዑል ልጠራ የቻልኩበት ምክንያት ምንድን ነው? ትክክለኛ ስሜ ማዕላፍ አወቀ ነው። ያው ከማዕላፍ ላይ ማፊን ወሰድንና ልዑልን ደግሞ ልጠራበት የቻልኩበት ምክንያት ብዙ ምክንያቶች አሉኝ። ዛሬ እኔ እናንተ እዚህ እንድንገናኝ እና ከእናንተ ጋር እንድንገናኝ ሙዚቃ እንድሰራ በህይወቴ 100%ን ኃላፊነት ወስዶ ያሳደገኝ እሱ ነው እና ብዙ መስዋዕትነትን ለእኔ ከፍሏል እና ይህ ሲያንስበት ነው ለእኔና ለዛ ነው በሱ የምጠራው ክሬዲቱንም ለሱ የሰጠሁት እና ለዛ ነው ልዑል የተባልኩት። ማፊ ልዑል የተባለውም ለዛ ነው። በሰው ፊት ማድረግ የምትፈራው ነገር ይላል። የምትፈራው ነገር ምንድን ነው? ያው የሰው ልጅ ነው፣ ታጠፋለህ። ጥፋትን ሳጠፋ ደነግጣለሁና የሰው ፊት የሚያስፈራኝ ጥፋት ነው። የሰው ልጅ ነኝ፣ አጠፋለሁ። ያንን ጥፋት በሰው ፊት ሳጠፈው በጣም ነው የምደነግጠው። ለመጨረሻ ጊዜ የተሰጠ ስጦታ ምንድን ነው? እግዚአብሔር ይመስገን ማንም ሰጥቶኝ አያውቅም። ለመጨረሻ ጊዜ የተሰጠኝ ስጦታ በጣም የምወደውን ሽቶ ዲዮር ይባላል። ሰዋቬጅ ዲዮር ሽቶ በጣም ውድ ሽቶ ነው። አንድ ካምፓኒ ብራንድ አምባሳደር ነኝ በነገራችን ላይ ትልቅ ካምፓኒ ኦልኒ ብራንድ ይባላል። የዛ ብራንድ አምባሳደራቸው ነኝ። ከሱ ባለቤት ነው ይህ ጊፍት የተበረከተልኝ። ሲስኮ ይባላል። በዚህ አጋጣሚ ኦልኒ ብራንድ እና ሲስኮን ከልብ አመሰግናለሁ። የመጨረሻው ጊፍት እንግዲህ እሱ ነው የሰጠኝ። አመሰግናለሁ። ከሴት ልጅ ምን ይመቻል ይላል። ምንም አይመች ነገር አለ ብለህ አዎ። በነገራችን ላይ ሁላችንም ወንዶች ስንባል ሴት ልጅ መጀመሪያ ገጽታይ አካላዊ ሁኔቷን ነው አይተን ዋው ምናምን የምንለው፣ ከዛም በኋላ ነው። እኔ አንዳንዴ ብዙ ጊዜ የምንሸወደው ውስጣዊ ውበቷ ይላል። አንድ ልጅ መቼ ምንም ሳያውቃት ውስጣዊ ውበቷ ምና ይላል። መጀመሪያ ውስጣዊ ውበትን ለማየት ውጫዊ አካላዊ ነገሯ ሊማርክ ይገባል። ገባ? ለማውራትም መጀመሪያ አካላዊ ሁኔታዋ ሲማርከኝ ነው ስለዛች ልጅ ዲቴል ደግሞ ቀርብ የማወራው ና ከቀረብኳት በኋላ አስተሳሰቧ ከምንም ነገር በላይ ሴት ልጅ ፖዚቲቭ ስትሆን በጣም ነው ደስ የሚለኝ። ኔጌቲቭ ከሆነ ሴት ልጅ በጣም ነው የሚደብረኝ። ፖዚቲቭ የሆነ አመለካከት ካላት፣ ቀን የሆነ አመለካከት ያላት ሴት በጣም ነው ደስ የምትለኝ። ወደ እንስሳነት የመቀየር ችሎታ ቢኖረ ምን መሆን ትፈልግ ነበር ይላል። በጣም ነው ውሻ የምወደው። ውሻ የምወድበት ትልቁ ምክንያት ከሰው ልጅ በላይ ነው የዋህነቱ። ከሰው ልጅ ከእኛ ካለን ቅንነት በላይ ነው ደግነቱ። የውሻ ስላበላው ብቻ አይደለም ውሻ አንተን የሚከተለ ወይ የሚጠብቅ፣ እንዲሁ አንተ ለእሱ የምትሰጠው ፍቅር ይማርከዋል። ቶሎ ነው የሚገባው። ቤታችን ውስጥ በጣም ብዙ ውሾች አድጓሉ። ውሻ በሆን ደስ ይለኛል።
ወደ ሙዚቃው ዓለም እንዴት መጣ? አይ ቲንክ ወደ 13 14 አመት ይያሉ ህፃናት ነው ወጣቶች ቲያትር ነበርኩ መጀመሪያ። ከዛን ከዛ ወጥቼ ሜሪጅ የሚባል ድርጅት ውስጥ ነው የገባሁት። ሜሪጅ የሚባል ድርጅት ውስጥ ለ7 አመት አገልግያለሁ በቮለንተርነት። ሙዚቃ ሞር ያወቁት መዛ ነው። ከዛን ከሜሪጅ እንደወጣው ቀጥታ ወደ ትምርት ገባውና ከትምርት ተመልሼ ሜሪጅ ድጋሚ ገባው። ሜሪጅ 23 አመት ከሰራው በኋላ ትምርት ነገሮች ሲበላሹ ወደ ናይት ክለብ ነው የሄድኩት። እንግዲህ ናይት ክለብ ወደ 4-5 አመት ሰራው። ከናይት ክለብ በኋላ ደግሞ የራሴን ስራዎች ወደ መስራቱ ገብቻለሁ ማለት ነው። ስድስተኛው ጥያቄ ዘፈንልን። በኋላ የራሴን ዘፈን ዘፍንላችኋለሁ። አሁን በጣም ከመወደውና ናይት ክለብ ላይ ረጅም ጊዜ ከተጫወትኩባቸው ሙዚቃዎች ልጫወትላችሁ። በስሱ የሙሉቀን መለሰ አድናቂም ነኝ። የሱን ዘፈን ልጫወትላችሁ። መሰከረ ያየ በግልጽ ማደባባይ በግልጽ ማደባባይ በተፈጥሮ ውበት ሳትታጠገዳይ ሳትታጠገዳይ ክትታዋጃለ ነጋሪት ሳይመታ ፍቅረሽ ድል አረገኝ የማታ የማታ ዘምታይ ስትመረኪኝ ማንም አላገደሽ ከሰውነቴ ጋር አንድ የተዋህደሽ ከመደቡ አክፈሽኝ ከጎኔ ተኝተሽ እንደ ማገዶ ፍም ይሞቃል ትንፋሽሽ የውዴን መኖሪያ ሳውቆ ቦታውን ታሳየኝ ጀመረ ጀርባ ጀርባ። የትኛው ስራ ነው ከሰው ጋር ያስተዋወቀ ይላል። ከሶስት አመት ተኩል በፊት የሰራሁት ዘፈን አለ ብዙዎቻችሁ የምትወዱት፣ እኔም እንደ ልጄ የማየው ስራ አለኝ። ሌዊዮ ይባላል ዘፈኑ። ላስታውሳችሁ። ሌዊዮ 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 ስለ ሸዊት ማዕረይ አሰራር ንገረን ይላል። ዜማውን የሰራው መሳይ ተፈራ ነው። ግጥሙን አቤል ሀጎስ ነው የሰራው። ቅንብሩን ደግሞ ብሩክ ተቀባ ይባላል የሰራው። ብሩክ ተቀባ ሰራው እንጂ አይ ቲንክ ፉል ባንድ ነው የተሰራው። ቤዝ ጊታር ለዋ ማሪ ነው የሰራው። ሊድ ጊታሩን ስብሐት እንዳለና ሳክስፎኒስቱን ደግሞ ዘሪሁን በለጠ። ኢትዮጵያ ላይ አሉ የተባሉ ጎበዝ ሙዚቀኞች ናቸው የሰሩልኝ እና በዚህ አጋጣሚ ላመሰግናቸውና በጣም ትልቅ ክብር እንዳለኝ መግለጽ እፈልጋለሁ። 16 ፊልም ፕሮዳክሽን ነው ቪዲዮን የሰራው። ታደሰ ማስረሻ ይባላል። ዳይሬክት ያደረገው ደግሞ እንድሪያስ ማቴዎስ ይባላል። በጣም ቤስት ጓደኛዬ ወንድሜ ነው። የጽናት ፊልም ፕሮዳክሽን ባለቤት በጣም ወዶና ማከብረው ጓደኛዬ ነው። እሱ ነው ዳይሬክት ያደረገው። ወጪ ብዙ አይደለም፣ 100,000 ብር ብቻ ይወጣበት። የሰው አቀባበል እንዴት ነው ይላል የሸዊት ማዕረይን። በአምስት ቀን ውስጥ ከ80,000 በላይ ቪው አግኝቷል። አብዛኛውን ኮሜንት ገብቼ አንብቤያለሁኝ። ደስ የሚል ፖዚቲቭ ነገር ነው የሰጡኝ። በጣም ደስ የሚል አመለካከት ነው። በጣም ሰው ወዶታል። አሁን ካለው ሁኔታ ጋር ቢሆንም ለእኔ እግዚአብሔር ይመስገን በጣም መልካም ነው። የበለጠ እንድበረታ አድርጎኛል። አቀባበሉ በጣም ነው አሪፍ ነው። እግዚአብሔር ያክብርልኝ። በጣም ቴንክ ዩ። ስለ ኢትዮጵያ ወቅታዊ ጉዳይ ምን ትላለ ይላል። ኢትዮጵያ በአሁን ባለችበት ሁኔታ ትንሽ ግራ የሚያጋቡ ነገሮች ቢኖሩም ሁሉም ነገር ለበጎ ነው ብዬ ነው የማስበው። ሁሉም ነገር ለመልካም ነው። አንድ ነገር ካልደፈረሰ አይጠራም እና እስኪደፈርስ ድረስ ብዙ ችግሮች፣ ብዙ አለመግባባቶች ይፈጠራሉ። ግን ሰው እስከሆንን ድረስ ሁላችንም የሚያግባባን ነገር ላይ እና አንድ የሚያደርገን ላይ ሁሌም ብናተኩር የምንፈልገውን እድገትና የምንፈልገውን ብልጽግና የምንፈልገውን ስኬት ማግኘት እንችላለን። አንድ እጅ ብቻውን አጨብጭብ አያውቅም፣ ሊያጨበጭብም አይችልም። ሁላችንም አንድ ላይ ስንሆን ነው እድገትም የምንፈልገውን ነገር ማግኘት የምንችለው እና ኢትዮጵያ ሀገራችን ሁሌም ለዘላለም ከፍ ብለሽ ኑሪልኝ ለእኔ በተለይ እና አይዞን እናልፈዋለን። ሁሉም ነገር ይታለፋል። ሁሉም ነገር ጊዜያዊ ነው። ሁሉም ነገር ደግሞ ለበጎ ነው። የምታዘወትረው የሶሻል ሚዲያ ይላል። ማዘወትረው ኢንስታግራም በጣም ነው ደስ የሚለኝ። ኢንስታግራም በደንብ ነው የምጠቀመው። ኢንስታግራም ላይ ያው ላይቭ እገባለሁ። በዚህ አጋጣሚ ፎሎ አድርጉኝ። ሙዚቃ ከማን ጋር መስራት ትፈልጋለህ? አቀናባሪ ነው? ዘፋኝ ነው? ዘፋኝ። ናይት ክለብ በምሰራበት ወቅት ላይ አብሬው ሰርቻለሁኝ። አልበሙ ሰክሰስ አድርጎለታል። ድምፃዊ ዳዊት ጽጌ በጣም ነው የምወደው፣ በጣም ነው የማከብረው። ያዘፋፈን ስታይሌን
ከነበረኝ እንድቀየር የረዳኝ ሙዚቀኛ ነው። ብዙ ነገሮችን እከታተለው ስለነበረ ከዴቭ ጋር የመስራት አጋጣሚው ባገኝ የመጀመሪያው ምርጫ ዳይ ጽጌ ነው። ምን አዲስ ነገር እንጠብቅ? አዲስ ነገር ያው የአልበም ስራ አለ። አልበም እየተሰራ ነው። ከትልቅ አርቲስቶች ጋር እየሰራው ነው። በቅርቡ ከአቀናባሪ ስማገኘው ሳሙኤል ጋር እየሰራ ነው ያለ። ቆንጆ ሙዚቃ አለ። እሱ ወደ እናንተ ይደርሳል። ሸዊት ማአረይ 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 የልቤ መብራት ፋኖሰይ ንግስቴ ሸዊት ማአረይ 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 ምኞት ናይ ልበይ ሞደዲን ተቀበይ። ከማፊ ልውል ጋር የነበረን ቆይታ ይሄን ይመስላል። እዚህ ድረስ ፕሮግራማችን ስለተከታተላችሁ በጣም አመሰግናለሁ። ፈገግታ ሪአክትን ላይክ ሼር ሰብስክራይብ ያደርጋችሁ አመሰግናለሁ። ያላረጋችሁ ደግሞ ቤተሰብ እንድትሆኑ አጋብዛችኋለሁ። መልካም ጊዜ። ሸዊት ማረየን ተጋበዙልኝ። ፈገግታ ሪአክት ላይ ቀርቤ ይሄንን ጥያቄና መልስ እንዳደርግ ጥያቄ ለጠየቃችሁኝ፣ ሙዚቃዬን ገብታችሁ ፖዚቲቭ ነገር ለሰጣችሁኝ፣ እንድበረታ እንድጠነክር ላደረጋችሁኝ፣ ከዚህ የተሻለ ስራ እንድሰራ ለምታደርጉኝ ለውድ አድናቂዎች አክባሪዎቼ ከልብ አመሰግናለሁ። ይህ ፈገግታ ሪአክት ነው። ፈገግታ ሪአክትን ገብታችሁ ዩቲዩብ ላይ ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብ መሆን ትችላላችሁ። ከኔ የተሻሉ ምርጥ አርቲስቶችን ይዘውላችሁ ይቀርባሉ። ከእነሱ ጋር ፈታ ዘና በሉ። ይመቻችሁ። ቡም ሻካላክ